በኦሮሚያ ክልል ባለፉት 3 አመታት ከ11000 በላይ የተለያዩ ፕሮጀክቶች እውን ሊሆኑ ይችላሉ። ፕሮጀክቶቹ የተለያዩ ተግዳሮቶች እስር ተፈጽሞባቸው ለአመታት የተጓተቱ እንዳሉ ሁሉ አዳዲስ ፕሮጀክቶችም ታቅዶ ማህበረሰቡን እንዲያገለግሉ ሌት ተቀን ተለፍቶባቸው እውን ሊሆኑ ስለመቻላቸው የክልሉ ርዕሰ መስተዳድር ሽመልስ አብዲሳ ይናገራሉ። መሰረተ ድንጋይ ከመበተን የተላቀቀው ክልሉ ጀምሮ በጥቂት ጊዜያት ለአገልግሎት ማብቃትንም ባህል እያደረገ ስለመምጣቱም ተናግረዋል። በኦሮሚያ ልዩ ዞን በሰበታ ሐዋስና ሱሉልታ ወረዳዎች ከዛሬ ጀምሮ ተመርቆ ወደ አገልግሎት ጎራ መቀላቀል የጀመሩት ፕሮጀክቶች ምረቃ ላይ ርዕሰ መስተዳድር ሽመልስ አብዲሳ ታድመዋል። ሞቱማና ኦሮሚያ ረኮሌ ቡራታን የኦሮሚያ ክልላዊ መንግስት ለድነታችን መሰረት ናቸው በተባሉት ማነቆች ላይ እየሰራ ነው። የህብረተሰቡ ያኗኗር ዘይቤም እንዲቀየር እየተጋን ነው። ህዝባችን ሁሉም ነገር እያለው ነው በድህነት የሚኖረው። መልማት እየቻልን ነው አሁን የማይመጥነን ኑሮ የምንኖረው። መሬትና ውሃ አለን፣ ጉልበትም እንደዛው። ፈጣሪ መልካም ነገሮችን ያደለን። ይህንን ሁሉ ይዘን ነው እናቶቻችን ኩበት የሚሸከሙት። ይህንን ሰርተን መቀየር ይገባናል። ወቱኩን እንዲጅሩ እዩማን ፊገለዶን ሚጣ ጉዳም ራንጋጀር በዞኑ ብቻም ከ105 በላይ ፕሮጀክቶች በ1.2 ቢሊዮን ብር እውን ሆኖ ለአገልግሎት ክፍት ተደርጓል። ይህም 45000 ተጠቃሚዎችን ተደራሽ የሚያደርግ ነው ማለት ነው። ከነዚህ መካከል ደግሞ 9 ትምህርት ቤቶች ናቸው። ከ9 ደግሞ 3 የኢፈቦሩ ሁለተኛ ደረጃ ትምህርት ቤቶች ሲሆኑ 6 በጉማ ተጨፌቱማ ፕሮጀክት ወይም ማህበረሰቡንና ባለሀብቱን በማስተሳሰር እውን የሆኑ ፕሮጀክቶች ናቸው። ትምህርት ቤቶቹ አጠቃላይ 166 ሚሊዮን ብር ወጪ ተደርጎባቸዋል። 63 ሚሊዮኑ ደግሞ ከማህበረሰቡና ባለሀብቶቹ በፈቃደኝነት የተሰበሰበ ነው። ደስታ ይሄ እንደምታውቁት ለአገሩ በቂ ስለሆኑት ከዚህ በፊት ትምህርት ቤት 1-2 ነበረ። አሁን በየበራችን ላይ ልጆቻችሁ በዳደ የሚሄድ በስተቀር ሁሉም እየሄደ ነው። የ3 ዓመት የ4 ዓመት እየሄደ ነው። ግን ባለፈው በ10 ዓመት ትምህርት የሚያገኙበት የለም። አሁን በየበሩ በየአገሩ መቆም በጣም ይሰማኛል ደስታ። ይሄ ትምህርት ቤት መንግስት ሰርቶልን በዚህ መልክ በመመረቁ የኔ ደስታ እጥፍ ድርብ ነው እና እኛም ይሄንን እድል ያላገኙ ልጆቻችን ከዚህ በፊት ያስተማርናቸው ልጆቻችን ርቀት ከ10 ኪሎ ሜትር ከ20 ኪሎ ሜትር በላይ በእግራቸው እየሄዱ ደረቅ ቂጣ ተሸክመው በአገልግል ብዙ ጎዳና ሄደው ከዚህ ሰበታ ማለት ከ25 ኪሎ ሜትር በላይ ነው። እዛ ሄደው ነበር ሲማሩ የነበሩት። የትምህርት ቤቶቹ መገንባት ተማሪዎች ከቤተሰብ ጉያ ሳይወጡም ትምህርታቸውን እንዲከታተሉም የሚያስችላቸው ነው። ከዚህ በኋላ የሚጠበቀው መንግስት ይህንን የመሰለ ትምህርት ቤት ሰርቶ ሰጥቶናል። ይህን ትምህርት ቤት የመንከባከብ የመያዝ ኃላፊነት ያለብን የዚህ አካባቢ ህብረተሰብና ተማሪው እራሱ ነው። የራሱ ሀብት ነው። ለነገው ትውልድ የምናስረክበው ዛሬ በጥሩ ሁኔታ ተንከባክበን ይህን ትምህርት ቤት ስንይዝ ነው። ስለዚህ ልጆቻችን፣ ተማሪዎቻችን ንብረታቸው ነው፣ ሀብታቸው ነው። ነገ ከፍተኛ ደረጃ የሚደርሱበት ሀብታቸው ነው። ጥሩ እድል ነው ብዬ አስባለሁ። ለእኔም ሳይሆን ለሌሎቹ ለጓደኝና እዚህ አካባቢ ላይ ተገኝተው ለሚማሩ ተማሪዎች ከሩቅ መጥተው አሁን በብዛት እዚህ ከሩቅ መጥተው ነው የሚማሩት። የከተማ ነዋሪዎች ትንሽ ናቸው እና ከገጠር መጥተው የሚማሩትን እንግልቱን የመቀነስ እንትን አለው። ሁለተኛ ደግሞ የትምህርት ቤት ጥራቱን በፊት የጠበቀ አይደለም እና አሁን ደግሞ ጥራቱን የጠበቀ ስለተሰራ ይሄ ጥሩ እድል ነው። ሴቶች ተማሪዎቻችን ከቤተሰቦቻቸው ርቀው እንዳይሄዱና በአቅራቢያ በሚገኘው ትምህርት ቤት እንዲማሩ ያደርጋል። ሁለተኛ ደረጃም ደግሞ ብዙ ጥቅሞች አሉት። ለምሳሌ ብዙ አይነት ነገሮችን ቀስመን እንወጣለን። የልዩ ዞኑ ትምህርት ጽህፈት ቤት ኃላፊ ፍረክያ ካሳሁን እንዳሉት በፕሮጀክቶቹ መጀመር ብቻም ሳይሆን መጨረስ ስለመቻሉም የተማርንበት የተሻለ የስራ አፈጻጸም የተመዘገበበትም ስለመሆኑም አንስቷል። ስኬታችን ሚስጥሩ አንደኛ የተመራበት አግባብ እጅግ በጣም የተሻለ ነው። የፕሮጀክት ኖሌጅ የጨመረበት፣ ኤክስኪዩት የማድረግ አቅም የጨመረበት ጊዜ ነው። ሁለተኛው የህብረተሰቡ ተሳትፎ በራሱ ከአመራሩ ጋር ተቀናጅቶ ህብረተሰቡ በጣም ተሳትፏል። አንደኛ በገንዘቡ ተሳትፏል። 6 ትምህርት ቤቶች በህብረተሰብ ተሳትፎ ነው የተሰሩት። ሁለተኛ የኢፈቦሩ ትምህርት ቤት መሬቱን አሳልፎ ከመስጠት ዘሩን ዘርቶ የነበረውን ዘር ከማንሳት እና ፕሮጀክቱ ሲሰራ ቆሞ በመከታተል የሰራበት ሂደት እጅግ የሚደነቅ ነው። ሶስተኛ ባለሙያዎች ኮሚትድ ሆነው
የሰሩበት ሂደት አለ። እነዚህ ሶስቱ ነገሮች ለስኬታችን ሚስጥር ናቸው ብለን ያየነው ነው። ረሰ መስተዳድር ሽመልስ አብዲሳ ደግሞ ትምህርት ቤቶቹ ሀገር ከሌላ ጥሪት ፈታም እውን ያደረገችው በመሆኑም ሁሉም ለንክብካቤው መተባበር እንደሚገባው ጥሪ አስተላልፏል። መለቀ ሰው በከሰነት እየሰራ ህከመስን ይጃረም ሰበተ እየሰራ በ ሳንቲም ተኮን ተኮሺ በህዝባቹ ገንዘብን የተገነባው ከዳ መቀነት ፈተን ነው ትምርት ቤቱን እሁን ያደረግነው። ሁሉም ሳንቲም ከዳው ማበረሰም መቀነት ስለመፈታቱ መረሳት የለበትም። ስለዚህም ሁሉም መንከባከብ ለቀጣይቱ ልድ እንዲተላለፍ መስራትም አለበት። ቀለሙም መስታወቱም እንዲሁም ጠረጴዛዎቹን ጭምር በጥንቃቄ መንከባከብ አለባችሁ። ጧት ማታ እንድትተጉ ጠንክራችሁም እንድትማሩም እመክራችኋለሁ። እናንተ የነገ ተስፋዎቻችን ናችሁ። መቃመነ በርኖታ ከሰኒ ይፈበሩ እሲን ይፋ ቦሩ ኡመተ ኬኛት